አውራ ዶሮ በቀን ስንት እንቁላል ይጥላል? አንድ ነው። ስማ ሙሉ መስከብስ ምን ልታወራው? እንቁላል ጥራጥሬ ነው ወይስ ፍራፍሬ? ፍራፍሬ። ንፋስ ነው ዘመዴ። ሴት ዶሮ 12 ብልት አላ ከተባለ ወንድ ዶሮ ስንት ብልት አለው? አንድ ነው። አቤቱ ከ ጡሙጋ የምን ብሔር ብሔረሰብ ነው? ያማራ እንዴ ነው? አንተ እንደውም ለማህይምነት ነው ስትፈጠርም የተፈጠርከው። ሌላ ጥያቄ እናስ ከበደም ቼኒ አዳል በለጠ ስም የጀግናው ልጅ አንተ። ዶሮ ስንት ብልት አላት? አቧላ ቅልሽ ምጂና ዶሮ አንተ ይቀጥ ሄሎ አባዬ። ሄሎ መታወቂያ እኮ ላወጣ ብዬ መቼ ነበር የተወለድኩት? አንተማ የተወለድከው ያያ ጥጋቤ በሬ ገደል ገብቶ የሞተ ቀን ነው እኮ። ያያ ጥጋቤ በሬ መቼ ነው ገደል ገብቶ የሞተው? ምን ይላል ይሄ? አንተ የተወለድክ ቀን ነዋ። አረ ኢትዮጵያ ህዝብ ይሄንን ጉድ ይውልኝ ይውልኝ ይሄንን ጉድ። አረ እነዚህ ግፈኞች ልጆች ይዋቸው ምን ሊያደርጉ እንደሆነ ብቻ ተመልከቱልኝ። ተመልከቱ ተመልከቱ ተመልከቱ። ሄሎ። አቤት። ደህና ዋልሽ? አለን አለን። የሆነ ፈረስ እኮ አስፋልት ላይ ቆሞ የሆነ ፈረስ አስፋልት ላይ ቆሞ እኮ ነው የምደውልልሽ። ተሳፈረው? ምን ተሳፈረው?